የዳይቨርሲቲ ቪዛ ወይም ደግሞ የዲቪ ሎተሪ እድለኛ የሆነ አካል ሊሞላቸው ከሚጠበቅባቸው ነገሮች መካከል የመጀመሪያው ዲኤስ 260 ነው። ዲኤስ 260 ከሞላ በኋላ ቀጣይ የሚጠበቅበት ነገር ለዲቪ ኢንተርቪው ወይም ለቪዛ ኢንተርቪው መዘጋጀት ነው የሚሆነው ማለት ነው። የቪዛ ኢንተርቪው አፖይንትመንት ወይም ደግሞ ስኬጁል ካደረገ በኋላ ቀጣይ የሚጠበቅበት ነገር ሜዲካል ኤግዛም ነው ማለት ነው። ይህንን ቪዲዮ ከመጀመራችን በፊት ሁላችንም እንደተለመደው ላይክ እናደርገዋለን። አሁን ወደ ቪዲዮአችን እንግባ። እንግዲህ ሜዲካል ኤግዛም እንዴት ማስኬድ ይቻላል፣ የት ማስኬድ ይቻላል፣ በማን ዶክተር እና አድራሻቸው የት ነው የሚለውን በዚህ በዝርዝር እንመለከታለን። እዚህ ጋር እንግዲህ ይህንን መረጃ ያወጣው የአሜሪካን ኤምባሲ አዲስ አበባ ኢትዮጵያ ውስጥ ያለ አካል ነው ማለት ነው። እንግዲህ በዩኤስ ኤምባሲ አማካኝነት የወጣ መረጃ ነው። እንግዲህ እንደምትመለከቱት ወደ ታች ወረድ አድርጌ ሳሳያችሁ ሜዲካል ኤግዛም ኢንስትራክሽንስ ይላል። ሜዲካል ኤግዛም ኢንስትራክሽንስ የሚለው እንግዲህ መመሪያዎቹና አንዳንድ ነገሮቹን እዚህ ጋር እናያለን ማለት ነው። እንደምታዩት ኦል ኢሚግራንት ቪዛ አፕሊካንትስ ሪጋርድለስ ኦፍ ኤጅ require a medical examination prior to the issue of the visa ነው የሚለው። እንደምታዩት ማንኛውም የኢሚግራንት ቪዛ አፕሊካንት የግድ ይህንን ሜዲካል ኤግዛም መውሰድ ይጠበቅበታል ነው የሚለው ማለት ነው። እሺ እንዴት ነው የሚወስደው ወይም ደግሞ የት ነው የሚወስደው የሚለውን ደግሞ እናያለን ማለት ነው። ምክንያቱም ሁሉም የጤና አገልግሎት የሚሰጡ ሆስፒታሎችና ዶክተሮች ለዚህ ለሜዲካል ኤግዛም ፍቃድ የላቸውም ማለት ነው። ስለዚህ የዩኤስ ኤምባሲ ፍቃድ የሰጣቸውን አካላት ነው እዚህ ጋር ማሳያችሁ ማለት ነው። ስለዚህ የት ሄጄ ነው ይህንን ሜዲካል ኤግዛም ማካሂደው፣ በማን ዶክተር ነው፣ እንዴት ነው፣ ምን ዶክመንት ይዤ መሄድ ይጠበቅብኛል የሚሉ ነገሮች አሳሳቢ ሊሆኑ አይችሉም ማለት ነው። ስለዚህ ለነሱ የሚሆን መፍትሄ ነው ያመጣሁት ማለት ነው። እዚህ ጋር እንግዲህ እንደምትመለከቱት it is your responsibility to schedule a medical appointment with one of the office listed below before the interview at the U.S Embassy ነው የሚለው። እንግዲህ ለኢንተርቪው ከመቅረባችሁ በፊት ይህንን የሜዲካል አፖይንትመንት ራሳችሁ ናችሁ የምትይዙ፣ ማንም አይደለም የሚይዝላችሁ። ስለዚህ ራሳችሁ ይህንን ነገር ስኬጁል ማድረግ ይጠበቅባችኋል ነው የሚለው። መቼ የሚለውንም እንግዲህ እናያለን። እሺ እዚህ ጋር እንግዲህ እንደምታዩት ወደ ታች ስትሄዱ አፕሩቭድ የሆኑ ባለሙያዎችና ሆስፒታሎች ናቸው እነዚህ የጤና ተቋማት ማለት ነው። አንደኛው እንግዲህ ኤስቲ ያሬድ ጀነራል ሆስፒታል ወይም ደግሞ ቅዱስ ያሬድ ጠቅላላ ሆስፒታል የሚባለው በነ ዶክተር ኢማም አቡበክር፣ ዶክተር ተረፈ አሰፋ፣ ዶክተር ይድነቃቸው ነጋሽ እነዚህ ሰዎች ይህንን አፕሩቭድ የሆነ ወይም ደግሞ ሰርቲፋይ የሆነ የሜዲካል ኤግዛም ዶክመንት መስጠት ይችላሉ ማለት ነው። ሁለተኛው እንግዲህ እንደምታዩት አሜሪካን ሜዲካል ሴንተር ኤኤምሲ የሚባለው ነው። እነዚህም እንግዲህ ዶክተሮች እዚህ ጋር ተዘርዝረዋል ወይም ደግሞ ፊዚሺያኖች ማለት ነው። ዶክተር አክዛ ታሜ፣ ዶክተር ቃለአብ ተስፋዬና ዶክተር ማዕዲያ ኡመር ሁሴን፣ ዶክተር ትንሳኤ አለማየሁ ተክለ እነዚህም ይህንን ሰርቪስ መስጠት ይችላሉ ማለት ነው። ሌላኛው ኢንተርናሽናል ኦፊስ ፎር ማይግሬሽን ወይም አይኦኤም የሚባሉት ናቸው። እዚህ ጋር እንግዲህ ዶክተሮችን ወይም ደግሞ ፊዚሺያኖችን ዝርዝር አስቀምጧል ማለት ነው። ስለዚህ በእነዚህ ሰዎች ለምሳሌ ዶክተር ንያት ታደሰ፣ ዶክተር አዩብ ማምር ዳታ፣ ዶክተር ሲምረት ከልሌ እና ሌሎች ሰዎች እዚህ ጋር እንደምታዩት ቁጭ ብሏል ማለት ነው። አድራሻቸውን በተመለከተ አብዛኛዎቹ ያው ቦሌ ክፍለ ከተማ አካባቢ ነው ያሉት። እንደምታዩት ለምሳሌ ይሄኛው ቅዱስ ያሬድ ጀነራል ሆስፒታል የሚባለው ቦሌ ሰብሲቲ ወረዳ 6 ኦን ዘ ሮድ ኦፍ ሲኤምሲ በሲኤምሲ ጎዳና ቦሌ ክፍለ ከተማ ወረዳ 6 ላይ ማግኘት ትችላላችሁ ማለት ነው። ኮንታክትም አለ እዚህ እንደምታዩት ይሄው ስልካቸው አለ፣ እንዲሁም ደግሞ ኢሜል አድሬስ አለ ማለት ነው። ስለዚህ በአካል ሂዳችሁ ወይም ደግሞ ይሄን በዚህ ኮንታክት ተጠቅማችሁ የሜዲካል ኤግዛም አፖይንትመንታችሁን መያዝ ይኖርባችኋል ማለት ነው። የአሜሪካን ሜዲካል ሴንተርም እንዲሁ እንደምታዩት እዚህ ጋር ተቀምጧል። ስለዚህ በዚህ አድራሻ ኮንታክት ታደርጓቸው ትችላላችሁ ማለት ነው። ይሄኛውም የኢንተርናሽናል ኦፊስ ፎር ማይግሬሽን እንደምታዩት አድራሻቸው ተቀምጧል ማለት ነው። ባይዘዋይ ይህንን ዶክመንት ከታች በዲስክሪፕሽን ቦታ ላይ የምታገኙበትን ሊንክ አስቀምጥላችኋለሁ ማለት ነው። ስለዚህ
ቀስ ብላችሁ ማየት ትችላላችሁ ማለት ነው ስልክ ቁጥሩንም እዚሁ ጋር እንዳለ አጠቃላይ ማለት ነው እሺ እንደምታዩት እንግዲህ ዋናው ነገር እዚህ ጋር እነዚህ ዶክተሮች ከናንተ ምን ይፈልጋሉ ነው ይሄን ሜዲካል ኤግዛም ሰርተው እንዲሰጧችሁ ከናንተ ይዛችሁት እንድትሄዱ የሚጠበቅ ነገር አለ የመጀመሪያው እንግዲህ ኢንተርቪው አፖይንትመንት ሌተር ነው ምክንያቱም ከሜዲካል ኤግዛም አፖይንትመንት እና ከኢንተርቪው አፖይንትመንት የትኛው ነው መቅደም ያለበት መጀመሪያ የቪዛ ኢንተርቪው አፖይንትመንታችሁን ማወቅ አለባችሁ እሱን ሳታውቁ መቼ እንደምትጠሩ መቼ ቀጠሮ እንደምትይዙ ሳታውቁ ሜዲካል ኤግዛም አፖይንትመንት ወይም ስኬጁል ማድረግ አይጠበቅባችሁም እንግዲህ ምንድነው ማለት ነው ቅድሚያ ኖቲፊኬሽን ሌተር ይሰጣችኋል ያ ማለት እንግዲህ ለኢንተርቪው በዚህ ቀን እንድትገኙ የሚል ሌተር አለ እሱን ከተሰጣችሁ በኋላ ነው ይሄንን የሜዲካል ኤግዛም አፖይንትመንት የምትይዙ ወይም ቀጠሮ የምትይዙ ማለት ነው ስለዚህ ቅድሚያ ምን ያስፈልጋችኋል ማለት ነው ወደዛ ስትሄዱ ወደ ሜዲካል ኤግዛም አፖይንትመንት ታደርጉ ምንድነው የሚያስፈልጋችሁ የኢንተርቪው ቀጠሮ ቀን ደብዳቤ ያስፈልጋል ማለት ነው ሁለተኛው ፓስፖርት ነው ያው ፓስፖርት ግዴታ ነው ሶስተኛው እንግዲህ 6 በቅርብ የተነሳችሁት የፓስፖርት ሳይዝድ ትንሿ ማለት ነው 3 በ4 ምናምን ሳይሆን ፓስፖርት ሳይዝድ የሆነ ፎቶግራፍ እና በከለርድ የተነሳ ማለት ነው ብላክ ምናምን አይሆንም የቁም ፎቶ ምናምን ነገር መጠቀም አይቻልም ጉርድ ፎቶ ሆኖ ግን ፓስፖርት ሳይዝድ እንዲሁም ደግሞ በብላክ እና ዋይት የተነሳ ሳይሆን ከለርድ የሆነ ዳይሬክት የናንተን ኢሜጅ የሚያሳይ ፎቶ ያስፈልጋችኋል ማለት ነው ሌላኛው እንግዲህ a copy of your immunization record ምናልባት ከዚህ በፊት የህክምና ታሪክ ካላችሁ ወደ ኋላ ያለ ታሪካችሁን ይዛችሁ እንድትሄዱ ይጠበቃል ማለት ነው ስለዚህ በተለይ the first 3 እነዚህ ኢንተርቪው አፖይንትመንት ሌተር ፓስፖርት እና ፎቶግራፋችሁ ግዴታ ያስፈልጋችኋል ማለት ነው ወደ ቻናሌ ቤተሰቦች ከዛ በተረፈ እንግዲህ እንደምታዩት ምንድነው የሚለው ማለት ነው ታች you should allow at least 40 days to complete this medical exam process ቢያንስ 14 ቀን ሊፈጅ ይችላል ከመጀመሪያው እስከ መጨረሻው ይህ የሜዲካል ወረቀት ለእናንተ እስከሚደርስ ማለት ነው so please also make sure that you do not book the appointment earlier than 3 months before your scheduled immigrant visa interview with the embassy እዚህ ላይ ጥንቃቄ አድርጉ ምክንያቱም ኢሚግራንት ቪዛ ኢንተርቪውን አፖይንትመንትን ሳታውቁ ምንም ነገር እንዳታደርጉ ነው የሚለው ስለዚህ ምንድነው do not book the appointment earlier than 3 months before the interview appointment ያ ማለት ከ3 ወር ቀድማችሁ ምንም አይነት ቀጠሮ አትያዙ ያ ማለት ከኢንተርቪው ቀጠሯችሁ ቀድማችሁ ከ3 ወር በፊት ምንም አይነት ቀጠሮ እንዳትይዙ ነው ሶ የኢንተርቪው ቀጠሯችሁን ሳታውቁ ቀድማችሁ ከ3 ወር በፊት ይሄንን ፕሮግራም እንዳትይዙ ነው so any medication examination fee are performed at applicant expense ማንኛውም ወጪ ወይም የሜዲካል ኤግዛም ወጪ በቀጥታ ከእናንተ ነው የሚጠበቀው ማለት ነው including x-ray and blood test የራጅና የደም ምርመራ ጭምር ማለት ነው so fees must be paid directly to the examining physician or clinic ስለዚህ የእናንተ ክፍያ ቀጥታ ወደ ፊዚሻኑ ወይም ወደ ዶክተሩ ወይም ወደ ሆስፒታሉ ወደ ክሊኒኩ ነው የሚገባው እንጂ ከሌላ ነገር ጋር የሚያያዝ አይደለም ማለት ነው እንግዲህ እንደምታዩት the medical examination will include a medical history review physician examination x-ray gonorrhea test and blood test for applicants 50 years of age or older ይሄ ከ15 ዓመት በላይ ለሆናቸው ማለት ነው The United States also required TB testing ወይም tuberculosis testing for all applicants 2 years of age and older ይሄም ያስፈልጋል የቲቪ ምርመራ ማለት ነው so እናንተ ሁሉንም ዶክመንቶችና ሁሉንም ነገሮች አሟልታችሁ በዛ ቀጠሮ ቀን መገኘት ነው ማለት ነው ወዲ ቻናል ቤተሰቦች በዋነኝነት ይህንን ቪዲዮ የሰራውተኝ አብዛኞቻችን ሁሉም የኢትዮጵያ ውስጥ ያሉ የጤና ተቋማት ይህንን ሜዲካል ቴስት ወይም ሜዲካል ኤግዛም የሚሰጡ ይመስሉናል ነገር ግን አፕሩቭድ ይሆኑ ወይም ደግሞ ፍቃድ የተሰጣቸው የጤና ባለሙያዎችና የጤና ቦታዎች ወይም ተቋማት ካልሆኑ በስተቀር ማንኛውም የጤና ባለሙያና ማንኛውም ሆስፒታል ወይም ክሊኒክ ይህንን ሰርቲፊኬት ሊሰጥ አይችልም ማለት ነው ወደ ቻናል ቤተሰቦች ይህንን ቪዲዮ እንግዲህ ለእናንተ ይጠቅማል ብዬ አዘጋጅቻለሁ እንደሚጠቅማችሁ ተስፋ አደርጋለሁ በሌላ በተሻለ ቪዲዮ እስከምንገናኝ ድረስ ቻው